ስትልኝ የኢቪን ታዳሚዎች በሰላምታ ይድረሳችሁ አበበ ገላው ነኝ የዛሬው እንግዳችን ፕሮግራም ይጀላችሁ የምቀርበው በዛሬው ፕሮግራማችን ዳቆን ዮሴፍ ተፈሪ የኢትዮጵያና አሜሪካ ምክር ቤት ሰብሳቢ ወይንም ሲቪክ ካውንስል ተብሎ የሚጠራው ባጭሩ የሱ ሰብሳቢ ነው በኢትዮጵያ ጉዳይ ብዙ የአድቬሲ ስራ ይሰራል ወይንም ለመብት ይሟገታል በዚህ አሜሪካን ሀገር እንግዲህ ከሱ ጋር የምናረጋውን ቃለ ምልልስ እንድትከታተሉ ጋብዛለሁ ተናስተልኝ ዳቆን ዮሴፍ ተናስተልኝ አቶ አበበ ተናስተልኝ እጅነሳለሁ እንኳን ደስ አለህ ይሄንን ፕሮግራም በመጀመርህ በጣም ስጠብቀው የነበረው ነገር ነበር እኔ እንኳን ከኢንተርቪው ብዙ ርቄ ነበረ ለመጀመሪያ ጊዜ ካንተ ጋር ማረጌ ሪሊ ምን ያህል እንደተደሰትኩ በዛው እንድታቅልኝ ብዬ ነው በጣም አመሰግናለሁ እንግዲህ ጥረታችንን ጀምረናል በትንሹ ቀስ እያለን እንደምናሳድገው ተስፋ አደርጋለሁ እስቲ ወደ ውይይታችን እንግባና እንግዲህ አንተ ለረጅም ጊዜ በዚህ የኢትዮጵያን ጉዳይ በኮንግረስም ለአሜሪካን መንግስት ባለስልጣናት አሜሪካ በኢትዮጵያ ላይ ያላት ተጽዕኖ የታወቀ ነው የኢትዮጵያን ጉዳይ በተመለከተ ብዙ ለተወካዮች ለምክር ቤት አባላትም በእናንተ ማካባቢ ላሉ ባለስልጣናትም ስታቀርብ ቆይታል እንደው ከጥረት አኳያ ምን ያህል ጊዜም እንደሚፈጅ ምን ያህል ሪሶርስ እንደሚፈልግም አቃለሁና ለዚህ በመጀመሪያ ምስጋናዬን ላቀርብ ፈልጋለሁ በግሌ በኢቬንም ስም አሁን ከሰሞኑ ከተከሰተው ቀውስ አንጻር እንጀምርና ሌሎችም ዝርዝር ጉዳዮች ንዋያለን በእናንተ በኩል ምን አዲስ ነገር አለ ብዬ መጀመር ስለፈለኩ ነው ምን አዲስ ነገር አለ ምንስ እንቅስቃሴ ያረጋችሁ ነው አሁን በተለይ በአማራው ክልል የተከሰተው ቀውስ ለሀገሪቷም እጅግ አስጊ እንደሆነ የታወቀ ጉዳይ ነው ለኛ ህዝብ ብቻ ሳይሆን የአሜሪካን መንግስት ያሳስበኛል ብሎ እንደውም ናሽናል ኢመርጀንሲ የምል ፕሬዚደንቱ ከዚህ ፊት የወጣው ኦርደር የፕሬዝደንቱ ኤግዚኪቲቭ ኦርደር እንዲቀጥልም ተደርጓል እና ከሱ አኳያስ እንዴት ነው የሚታየው? እሺ በመጀመሪያ ነገር በኢትዮጵያ ውስጥ ያለው ቀውስ የኢትዮጵያ ቀውስ ብቻ እንዳልሆነ የማስታወቅ የመግለጽ ኃላፊነት በተለይ እኛ ዲያስፖራ ውስጥ ያለን ኢትዮጵያኖች ግዴታ አለብን። ምክንያቱም የዓለም አቀፍ ህግ እና የሰው ልጆች መብት እየተጣሰ ያለበት በመሆኑ አቤቱታው ችግሩም የዓለም ችግር እንደሆነ ከዛም አልፎ ተርፎ ደግሞ በዚህ ጉዳይ ላይ ተባባሪ አካሎች ካሉ እንዲቆጠቡ እኔ እንደውም አንዳንድ ጊዜ ሪፈርስ አረጋቸው በተለይ በህወሓት ጊዜ ስንቅ አቀባይ ነበር የምላቸው አሜሪካኖችን እና የኢትዮጵያ ህዝብ በሰፊ ጦርነት ውስጥ እስታለ ድረስ ትልቁ ነገር ያንን ስንቅ የሚመጣውን ስንቅ ማስቆም መቻል ማለት በእጃ ዙር የኢትዮጵያን ህዝብ በዛ በተፋለመበት ጦርነት ውስጥ መርዳት ማለት ነው። ስለ ሰብአዊም ሰብ መብትም ይሁን በሌላም ጉዳይ ኢቭን የዲሞክራሲ ጥያቄ ሌሎችን ነገሮች እንደማንም ህዝብ የኢትዮጵያ ህዝብ የሚጠይቃቸውን ጥያቄዎች በጦርነት መልክ ብናየው በፍልሚያ ብናየው በዛ ጠላት የሆነው ኃይል አጋሩ ማን ነው የሚለው ነገር ስናይ የዓለም አቀፍ ህብረተሰብና በተለያየ ያለን የምንላቸው በቀደምተኝነት የአሜሪካ መንግስት ደጋፊ እንደሆነ ስለምናቅ ያንን ፍልሚያ ሚዛኑን ለኢትዮጵያ ህዝብ ለማድረግ እንድንበቃ በመጀመሪያ ነገር እነሱን አቤቱታችን ስናቀርብም ኃላፊነት አለባችሁ እናንተ እና ይህንን በዚህ የሚደርሰው ጉዳት ላይ በእናንተ ስንቅ በአሜሪካን ታክስፔየሮች የሚደገፍ እስከሆነ ድረስ እናንተም ተጠያቂ ናችሁ የሚለውን የዛሬ 5 ዓመት ታስታውሳለህ ኤችአር 128ን በባሳለፍንበት ጊዜ የተጠቀምንበት ዋና መመሪያ ነበረ። አሁንም አቶ አበበ
ኢትዮጵያ ምስቅልቅልነት አምስት ዓመት ያስቆጠረ ችግር አይደለም። አዎ ዘመናት ያስቆጠረ እድሜ ለህዋት ኢትዮጵያ 30 ዓመት ሙሉ የከፈለችበት ችግር እንደመሆኑ መጠን የዛሬ አምስት ዓመት የተሟገትንባቸው ጉዳዮች አሁንም እነዛ ችግሮች በሌላ ሰው ስም በሌላ ብሔር ራሱን አደራጅቶ ችግሩ ግን ያው አንድ አይነት የሆነ በመሆኑ ለእኛ ቀሎናል። እንደውም ለማስረዳት ለማሳየት ቀሎናል። በኋላ እመጣበታለሁ። ግን ትልቁ ነገር አሁን ለምሳሌ በእኛ በኩል የምናደርገው ነገር ምንድን ነው? እንደ ድሮ ዝም ብሎ ሁሉንም የምክር ቤት አባላቶችን መወትወት ሳይሆን አሁን ሰርጂካል መሆን አለብን። አንደኛ ጊዜ የለንም፣ ሁለተኛ የጥፋቱ መጠን ደግሞ የዛሬ አምስት ዓመት ከነበረው እጥፍ ሆኗል። ስለዚህ እነማን ናቸው ኮንግሬስ ውስጥ፣ ስቴት ዲፓርትመንት ውስጥ፣ በሌላም ቦታ ላይ ፖሊሲ ሜከር ሆነው አፌክት ሊያደርጉ የሚችሉት ኃይሎች ማን ናቸው የሚለውን አይሶሌት አድርገን አንደኛ የውጭ ጉዳይ አፌር ወይም ፎረን አፌርስ ኮሚቲ የሃውሱን በዚህ ጉዳይ ላይ ከኛ ጋር እንዲወያዩበት ወትውተን ባለፉት ሁለት ሶስት ሳምንቶች በጣም ጥሩ ስብሰባ አድርገን ከመሪዎቹ ጋር የተግባባንባቸው ደረጃ ላይ ደርሰናል። አንደኛ በኢትዮጵያ ውስጥ የሚደረገው የጦርነቱ ከፍተኛ የሰብአዊ ጉዳት እያስከተለ የመጣ በመሆኑ እና ምንም ነገሩ እጃቸው የሌለባቸው ንጹሐን የሚያልቁበት የሚገደሉበት ነገር መሆኑ፣ ሁለተኛ የዛሬ አምስት ዓመት ጦርነት አልነበረም። ችግሮች ነበሩ። በዛም መሰረት የነበረው ያ መንግስት ነኝ ባይ ተገዶ ስልጣኑን እንዲለቅ የተደረገበት ወቅትም ቢሆንም እንዳሁኑ በአዋጅ ጦርነት ተከፍቶበት ሚሊዮን ህዝብ እስተማለቅ የደረሰበት ዘመን ውስጥ የገባንበት እንደመሆኑ መጠን ለዚህ ደግሞ ዓለም አቴንሽን እንዲሰጠን ሲሰጠን ደግሞ ለዩክሬን የሚሰጠውን አቴንሽን 10% ብቻ እንዲሰጠን ነው ምንጠይቃለ። ግልጽ በሆነ መንገድ እንዲያፍሩበትም ነው ምና እያደረግናቸው ያለ ነው። እና የእኛንና ዩክሬንን የሚለየው ምንድን ነው? ዩክሬን የውጭ መንግስት አገሪቷን ወረራት በሚል ነው ወይም የቴሪቶሪያል ኢንቴግሪቲ የሚለውን ነገር ቀወሰ በሚል ነው። እኛ ግን ሳንወረር አለን በምንለው መንግስት ዩክሬን ህዝብ ከሚያልቀው ቁጥር በላይ ህዝባችን በዛው በራሱ መንግስት እየተገደለ ነው። ይህንን ቪቪድሊ ማስቀመጥ አለብን። እኛ የአፍሪካ ሀገር በመሆናችን ነው ወይ ትኩረት የማትሰጡት? ኢትዮጵያ ውስጥ የሚያልቀው ህዝብ ቁጥር በተለይ ሲቪሊያኑ ዩሮፒያኖች ቢሆኑ እስካሁን ዝም ትሉ ነበር ወይ እያል በመወትወት በእውነት ነው የምልህ አቶ አበበ፣ የዛሬ አምስት ዓመት ከዓመት በላይ ጊዜ ወስዶብን ነበር ለመወትወት እና ያንን ውትወታ አንድ እንደው ትንሽ በእጃችን የምንጨብጠው ነገር እስከምንደርስ ድረስ የወሰደብን ዓመት ቆጥሮን ነበር። አሁን ግን በዚህ በአጭር ጊዜ ውስጥ ስምምነት ላይ መድረሳችን በጣም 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 አድርጎ አስደስቶናል። ሁለተኛው ነገር ደግሞ ምንድን ነው? ባህሪው አንድ በመሆኑ ዘር ተኮር የሆነ ጥቃት በኢትዮጵያ ሕዝብ ላይ የመጣ በመሆኑ ይህ ደግሞ ህወሓት የፈጠረው የወለደው እንደመሆኑ የዛሬ አምስት ዓመት በዛ የተነሳ የመጣውን ጥቃት ለመመለስ ሲባል ኤችአር 128 የሚባለውን የኮንግሬስ ሬዞሉሽን እንደጸደቀ ሁላችሁም ታውቃላችሁ። እና እዛ ውስጥ አንድ በጣም ኃይለኛ የሆነ አንቀጽ አለ። ይኸውም የግሎባል ማግኔትስኪ አክት የሚባለው ነው። እንደውም በነገራችን ላይ እነ ስብሐት ነጋ ሁሉ ይህንን አድሜት አድርገዋል። በጣም በዛ አንቀጽ በጣም ምን ያህል እንዳስፈራቸው እንደነበረ እንደውም ለመጀመሪያ ጊዜ የምነግርህ የውስጥ በውስጡ ኢንተርናሊ ይሄን ነገር ለማሳለፍ በምንሞክርበት ጊዜ የነበሩ
እንዴት የአሜሪካን መንግስት መጀመሪያ ተቃውሞት እንደነበረ ከዛ በኋላ እንዴት ሊደግፈው እንደፈለገ መጨረሻ ላይ ደግሞ ያ ያለፈውን አንቀጽ ይህን ለምሳሌ እንደ ማግኔትስኪ አክትን እነ ስብሃት ነጋን ስልጣናቸውን እንዲለቁ እንዴት እንደተጠቀሙት አሜሪካኖች እሱን በኋላ አነሳልሃለሁ። እና ይሄ ማግኔትስኪ አክት የሰብአዊ መብትን የጣሱ መሪዎችን የሚያሳድድ አንቀጽ ነው። ቅድም አንተ እንዳልከው ከዋይት ሃውስ የወጣው የፕሬዚደንቱ ኤግዜኪቲቭ ኦርደር ኤሰንሺያሊ እሱ ነው። ልዩነቱ በሁለቱ መሀል ምንድን ነው? የኤግዜኪቲቭ ኦርደር የዛሬ 50 ዓመት የወጣ ብዙዎች ፕሬዚደንቶች የተጠቀሙበት ነው እና ብዙም እንትን አይለውም፣ ወዲያው ቅልጥፍጥፍ ያለ ነው። ይሄኛው ግን በስራ ላይ እንዲውል የሚያስገድዳቸው የመንግስቱ ኤጀንሲዎች አሉ፣ ስቴት ዲፓርትመንትን፣ የአይአርኤስን። እነዚህን ትልልቅ ኤጀንሲዎች በስራ ላይ እንዲውሉ የሚያስገድድ የሆነ አንቀጽን በመሆኑ እንጂ ሁለቱም የሚገልጹት ጉዳይ በጣም ተመሳሳይ ነው። ይህንን አይነት ተጽዕኖ ለማምጣት በእነዚህ መሪዎች ላይ እዛ ደረጃ ላይ ያደረሳቸውን ኃጢአት ምንድን ነው ሲባል የሰብአዊ መብት ጥሰት ነው። እና ይሄንን በስራ ላይ እንዲውል ጠይቀናል። እና ጥናት ላይ ናቸው ያለ መልካም ሁኔታውን አስረድተናቸዋል። እና እነሱም በነገሩ አዲስ ሬዞሉሽን እንዲወጣ አይደለም እንፈልገው፣ ያለውን ሬዞሉሽን ተጠቅመን ቶሎ ብለን ተጽዕኖ በእነዚህ መሪዎች ላይ እንዲደረግ የሚለውን ነገር አቅርበንላቸው ኢን ፕሪንስፕል ተስማምተናል። አንድ እንግዲህ የሚታወቅ ችግር ምንድን ነው፣ በአሜሪካ የውጭ ጉዳይ ፖሊሲ በተለይ ህወሓት ስልጣን ላይ ከወጣ ጊዜ ጀምሮ አንደኛ የህወሓትን የዚህ የኤትኒክ ፌዴራሊዝም እና አጠቃላይ ህገ መንግስቱ የተመሰረተበትን በዘር ላይ የተመሰረተ የፖለቲካ ኤክስፐሪመንት ወይንም ሙከራ ተቀብለው እነሱም ለህወሓት ሙሉ እውቅና ሰጥተው ከህወሓት ጋር አጋር ነበር የሆኑት። አጋርነታቸው እውነት ለመናገር ከኢትዮጵያ ጋር አልነበረም፣ በህወሓት ዘመን ከህወሓት ጋር ነበር በዋናነት። ስለዚህ ህወሓት የሚፈልገውን ሁሉ ያገኝ ነበር በጊዜው 27 ዓመት ስልጣን ላይ በነበረ ጊዜ ሁሉ። አሁንም ደግሞ በሀገር ላይ ከፍተኛ ክደት ፈጽሞ ጦርነት አስነስቶ ይህን ሁሉ ውድመት ካደረሰ በኋላ በስተመጨረሻ ሰዓት አሁንም የደረሱለት አሜሪካኖች ናቸው። አሁን ከስምምነቱ በስተጀርባ እንደምታውቀው የፕሪቶሪያ ስምምነት ራሱ ህወሓት ሊያልቅለት ጫፍ ላይ የደረሰበት ሁኔታ ሲፈጠር እንደገና ተሯርጠው ያ አይነት ሁኔታ ተፈጥሮ አሁን ህወሓት ደግሞ አንሰራርቶ ተመልሶ የበፊቱን ያህልም ባይሆን ያው ግን ወደዛው አቅጣጫ መሄድ የሚያስችለው ነገር ይዘውታል። አሁንም ያው ትግራይ ሙሉ በሙሉ በህወሓት ቁጥጥር ስር ነው ያለው። ሁለቱ ደግሞ ህወሓትና የቀድሞ ኦፒዶ አሁን ደግሞ የኦሮሞ ብልጽግና ወደ አንድነት መጥተው በአማራው ላይ የተነሱበት ሁኔታ እንዳለ ግልጽ ነው። ይሄ ከጦርነቱ በስተጀርባ ስምምነት አለ፣ በተለይ አማራውን ትጥቅ ማስፈታትና ራሳቸው የህወሓት መሪዎች እንደነገሩን ወልቃይትና ራያን የፌዴራል መንግስቱ ሁሉ ለመመለስ እንደተስማማ ትጥቅም እንደሚያስፈቱ ቀድመው ነበር የነገሩ። እንደውም አሁን አዋጅ ከመወጣቱ በፊት ጦርነቱ ከመጀመሩ በፊት በአማራው ላይ ቀድመው እነ ጌታቸው ረዳ ለራሳቸውም ሰዎች አሳውቀው ነበር፣ በየሚዲያውም ኮሚኒኬት አድርገውት ነበር። እና ይሄ ባለበት ሁኔታ አሁንም አሜሪካኖቹ እንደምታውቀው ያው የአሜሪካ መንግስት እና የፖለቲካ ስርዓቱ በአጠቃላይ ገንዘብ ለሚሰጠው ጭምር ነው የሚሰራው፣ ለእውነት ብቻ አይደለም ወይም ለፍትህ ብቻ አይደለም። ስለዚህ በኮንግረስ አካባቢም ፈንድ የሚያደርጉት አቅም ያላቸው ሰዎች ብዙ ተጽዕኖ አላቸው። ስለዚህ ሎቢስቶቹ ህግ እስከ ማርቀቅ ድረስ የሚደርሱበት አሰራር ነው ያለው እንደሚታወቀው። እና ይህን ሁሉ ተቋቁማችሁ የአሜሪካ መንግስት በኮንግሬሽናል በሆነ ደረጃ ብቻ ሳይሆን በፖሊሲ ደረጃ ሁሉ ለውጥ
ምክንያቱም ፖሊሲው ካልተቀየረ ኮንግረስ የፈለገውን ያህል ነገር ቢያሳልፍ የፖሊሲ ጉዳይ ስለሆነ እንደምታውቀው ደግሞ ፖሊሲ በህግ አጥተው ምንም ኦቨርሳይት የለም። በፕሬዚደንቱ ስር ነው ያለው የፎሬን ፖሊሲ ያለ ኦቨርሳይት ማንም እንደፈለገው የሚያደርገው ነው እና ይህንን አይነት ግድፈት የሞላበት አሰራር ባለበት ሁኔታ እናንተ የምታደርጉት ጥረት የፖሊሲ ለውጥ ለማምጣት በሚያስችል አቅጣጫ ምን ያህል እየሄዳችሁ ነው? እንግዲህ ቅድም አንስቼው እንደነበረው ይህንን ነገር ስናየው we have to broaden our lens ማለት ምንድን ነው? ታሪኩ ምንድን ነው? በተለይ ደግሞ ህወሓት መጀመሪያ ስልጣን ሲይዝ ህወሓት ስልጣኑን ሲለቅ አሁን የኦሮሞ ብልጽግና ያለበትን ሁኔታ ኮንቲኒውስ በሆነ መንገድ ማየት አለብን። አለበለዚያ እንትኑን እንስተዋለን ዋና ዓላማውን እና ምን ጠዋትና ማታ የምንጨነቀው ሲምፕተሙን ብቻ በማየት ሊሆንና የዚህን ሩት ኮዝ ወይ ዋና መሰረታዊ የሆነ ምክንያቱን ካልተገነዘብን እንደገና እግዚአብሔር አይበለው እና እንዲህ አይነቱን ውጥንቅጥ መልሰን እንደገና እንደ መፍጠር ነው የምቆጥረው። እና ፍቀድልኝና አቶ አበበ የዛሬ 5 ዓመት እኛ በምናቀርብበት ጊዜ ጉዳዩን ምንድን ነው ያልናቸው ወይ ነው እኛን እንደ ጥቁር ህዝብ ነው የሚያዩን፣ ያው ምንም ስለ አፍሪካ አሜሪካ ይህን ያህል ተጨንቆ የሚያደርገው ነገር እንደሌለ ያለብንን ችግርና ሊሚቴሽን እናውቀዋለን። ሶ በራሳቸው ኢንትረስት መምጣት ነበረብን። ይሄ ነገር ለእናንተ ኢንትረስት ጎጂ ነው የሚለውን አርግመንት ዲቨሎፕ ማድረግ ነበረብን። ስናደርግ አንዱ ያቀረብነው ነገር ቢኖር ምንድን ነው፣ ባይ ዘ ዌይ ለመጀመሪያ ጊዜ እንደው ሚዲያ ላይ ስገልጸው ነው እና ስንገልጽላቸው ምንድን ነው ያልናቸው፣ አገሪቷ እምቢተኝነቱ ደረጃ ከማለፉ በላይ አገሪቷ አንገቨርነብል ይሆናለች ብለን ለኮሚቴ ሊደሮቹ ይህንን ነገር በደንብ ደብዳቤ አድርገን በስብሰባ ላይ በደንብ አድርገን አስረግጠን እንዲሰሙን አደረግን። ምን አይነት ፕሮሚስ ሰጡን? ይህንን ነገር እኛ እናጠነዋለን፣ ኢንተርናሊ አጥንተን በዚህ ሁኔታ ከሆነ ያለ ነው አሉ። ሬዞሉሽኑንም ሰምሃው ሞዲፋይ የሚደረግበትን ነገር እናስብበታለን ብለው ቃል ሰጡን። ኦኬ። እንደ አጋጣሚ ኦነራብል ማይክ ሆፍመን ኢንቴሊጀንስ ኮሚቴ እና አርም ሰርቪስ ኮሚቴ ውስጥ ነበር። እንደውም የአርም ሰርቪስ ኮሚቴ ምክትል ሊቀመንበር ነበር። ዩዥዋሊ እንደነሱ ደረጃ ያሉ ህግ አርቃቂዎች ኢንቴሊጀንስ ሪፖርት ያገኛሉ። እሱ ጊዜ ሳያጠፋ የሲአይኤ ሪፖርትን በኢትዮጵያ ላይ እዚህ ኢትዮጵያ አንገቨርነብል ስቴጅ ደርሳለች የሚል ጥያቄ አሴስመንታቸውን ፈልጎ 2 ሳምንት ነው 3 ሳምንት አልቆየ። ልክ በዚህ ወቅት ነው ኦክቶበር አካባቢ ላይ ነበረ 2017 ይህንን ነገር ያቀረብንላቸው። ታንክስ ጊቪንግ 2017 ከመድረሱ በፊት በአስቸኳይ ጠርቶን እኔም እዛው እናንተ ጋር መጥቼ ያሉት ምንድን ነው፣ አይ ሲአይኤ አሴስመንት ደዝን አግሪ ዊት ዛት እናንተ ባላችሁት መሰረት ቲፒኤልኤፍ ብቃት ያለው መንግስት ነው፣ ችግሮች ያሉባቸው ቦታዎች ሁሉ በቀላሉ ያለውን ጦር አስፍሮ ችግሮቹ መመከት የሚችል መንግስት ነው የሚል ነው የሰጡና በአጭር መልስ ነው። የሚገርም ነገር ይሄ በሚሆንበት ጊዜ አዲስ አበባ ያለው የኢትዮጵያ የአሜሪካን ኤምባሲ ኤችአር 128 እንዳያልፍ አጥብቀው ይከራከሩ ነበረ። ስለዚህ ምን አደረጉን? ኤችአር 128 እንዳያልፍ ለሙሉ ምክር ቤቱ ቀርበው ድምፅ እንዳያገኝ ኦን ሆልድ ወይም እንዲያዝ አደረጉብን ማለት ነው። እንግዲህ እነዚህ በራሳቸው ጥቅም አይን እያዩት
ይሄንን ነገር አድቫንስ ካደረገ ለአሜሪካና በዩናይትድ ስቴትስ ጋር ያለው ግንኙነት ይሻክራል በሚል ይሄን ነገር እንዲዘገይ አድርገው ያዙብን። እዚህ ጋር ባጭሩ ለአድማጮቻችን እንደው ለማስታወስ እንድመች ኤችአር 128 ምን ነበር? እሷን ባጭሩ እንድትገልጻት ብዬ ነው። እሺ ንግዳ ኤችአር 128 የረቀቀው ህወሓት የሚያደርገው ግፍ፣ ጭፍጨፋ፣ ሰብአዊ መብት ጥሰት፣ የዲሞክራሲ ስርዓት አጥነት፣ በአጠቃላይ ሀገሪቷን ከፍተኛ የሆነ አደጋ ላይ የጣለ ካውንትለስ የሆነ እስር ቤት እና ቶርቸር ቼምበርስ ያለበት ሀገር፣ ወጣቱ ባህር ላይ የወደቀ የሚሰደድበት ደረጃ የደረሰበት በመሆኑ ይህንን አካውንተብል ህወሓትን የሚያደርግ ሰነድ ነበር። ይህን ደግሞ ካላደረገ ቅድም ያነሳሁት አይነት ህጎች መቀጣጫ እንዲሆኑ በዛው ላይ አንድ ላይ እየቀረበ ነው። በነገራችን ላይ ህወሓት ይህንን በጣም አድርጎ ስለፈራው የ2 ሚሊዮን ብር ሎቢስት ቀጥሮ ታስታውሳላችሁ፣ እናንተም ከበር አድርጋችሁታል ሰዓት ላይ ብዙ ነገሮች እና ቀላል ነገር አይደለም። እንደውም አልፎ ተርፈው በዚህ ጉዳይ ላይ ኤችአር 128ን እናንተ አቅርባችሁ በእኛ ላይ እንዲህ አይነት ቅጣት የምታመጡ ከሆነ ከአሜሪካን ጋር ያለን የጸጥታው ስምምነት በተለይ ሶማሌ ውስጥ ያለውን ሁኔታ ኢትዮጵያ ትገደዳለች ከዛ ውስጥ ለመውጣት ብሎ አስፈራርተዋቸው በዚህ የተነሳ ተይዞ ነበረ። በጣም የሚደንቀው ነገር ጃንዋሪ 2018 ላይ አንድ አስቸኳይ ጥሪ ደረሰን እና ተጠራሁኝ እንደገና እና ምንድን ነው ብዬ ስል ሲአይኤ ግምገማው በህወሓት መንግስት የነበረው ኮንፊደንስ ተቀይሯል። ኢትስ ኖ ሞር ሀገሪቷን መቆጣጠር የማይችልበት ደረጃ ላይ ደርሷል የሚለው ነገር ሲነገረን በአንድ ሳምንት ውስጥ የዩኤስ ኮንግሬስ ማጆሪቲ ሊደር በዛም ጊዜም ኬቨን መካርቲ ነበረ፣ በአስቸኳይ ስብሰባ እንድናደርግ ተጠራን። አረ ግን ፌብሩዋሪ ላይ ኤፕሪል ላይ ኤችአር 128 አለፈ። አሁን ሲያልፍ አት ደ ሴም ታይም ናአቢ ግሩፕ እና የነስብሃት ግሩፕ በዚህ ስልጣኑን ትራንዚሽኑን ማን ይወስዳል የሚለው ነገር ላይ ታስታውሳላችሁ፣ የአንድ ወር የሁለት ወር ትግል ነበረ። እዛ ትግል ውስጥ አሜሪካኖች የተጠቀሙበት አንደኛው ቱል መጀመሪያ አንፈልግም አታሳልፉ ብሎት የነበረውን ይህንን የኤችአር 128 ቱል ነው። እነ ስብሃት ነጋን ከስልጣን ሙሉ በሙሉ እንድትወጡ አንፈልግም፣ እንደውም ፎር ዛት ማተር ከአዲስ አበባም እንድትወጡ አንፈልግም። ነገር ግን አሁን የዳላችሁበት ሁኔታ አገሪቱ አስተማማኝ ነገር ውስጥ የሚከት ባለመሆኑ ለጊዜው ስልጣኑን ለትራንዚሽናል ወይም ሞዴሬት ለሆኑ ኃይሎች ይሰጥ የሚለውን ያደረጉት እነሱ ናቸው። ታስታውስ እንደሆነ በውስጣቸው ደግሞ የነበረው እነ አሁን ምክትል ጠቅላይ ሚኒስትር የነበረው ሰው ካንዲዴት ሆኖ እንዲቀርብ ተደርጎ ነበር። ካንዲዴት ሆኖ እንዲቀርብ በሚደረግበት ጊዜ ፕላናቸው ህወሓት የነበራቸው ፕላን ምንድን ነው? የኦሮሞ አቶ ደመቀ መኮንን ማለት ነው። ደመቀ መኮንን ይቅርታ፣ የኦሮሞውን አካል ብቻውን አይሶሌት አድርጎ ጥምር የሆነ መንግስት፣ እነሱ የሚቆጣጠሩት መንግስት እንዲመረጥ ደመቀ መኮንንን አዘ ካንዲዴት የጠቅላይ ሚኒስትር ካንዲዴት እንዲሆን ፑሽ ያደረጉት ነበር። ላስት ትሪ ዴይስ ቢፎር እንትን ምርጫው ሊካሄድ ሲአይኤ ደመቀ መኮንን ዊዝድሮ እንዲያደርግ ያደረጉት እነሱ ናቸው። እና ይሄን ሁሉ ነገር ምን ነበር ካልኩሌሽኑ? ለምሳሌ አቶ ደመቀ መኮንን ለምንድን ነው ዊዝድሮ እንዲያደርጉ ያደረጓቸው? ሂር ኢዝ ሃው ዘ ሆል አይዲያ። ቲፒኤልኤፍ ዋንትድ ቱ ክሪኤት፣ አንደኛ አሜሪካኖች ምን አሉ፣ የውጭ ተቀናቃኝ የሆነ የፖለቲካ ፓርቲ ስለሌለ
ይሄ ትራንዚሽን ሃስ ቱ ቢ ደን ኢንተርናሊ ዊዝን ኢፒዲአርኤፍ ብለው ወስነዋል። ለእኛም ነግረውናል እዚህ እሱን። ያ ማለት ምንድን ነው? ዊ ሃቭ ቱ ክላሲፋይ ደም ሃርድላይነርስ ቨርስስ ሞዴሬት የሚባለውን አካል። እነ ሞዴሬት እንግዲህ የሚባሉት እነዚህ አሁን ያሉት ሰዎች ናቸው። ና ምንድን ነው ህዋቶች የቀየሱት ነገር ቢኖር ምንድን ነው? በዛ ሰዓት እኛ ቁጥራችን ትንሽ ስለሆነ እንደገና የማግኘቱ እድል ስለሌለን የአማራውን ፓርቲ ይዘን ሌሎችም አካሎች ደቡብም ያሉት ሶማሌው ምኑም አንድ ላይ ከሆነ መጆሪቲ እንሆናለን ከኦሮሞ ቁጥር። ስለዚህ የደመቀ መኮንን ካንዲዴሲ ለፕራይም ሚኒስተር በእኛ እጅ ዙሪኝ እኛ ስልጣኑን የመያዝ እድል አለን የሚለውን ቲኬት ለመጫወት ነበረ። ግን ምንድን ነው ያደረጓቸው? ቱ ዘ ላስት ሚኒት ያ ሆፕ እንዲኖራቸው ሁለት ሶስት ቀን ሲቀረው ከዛ ውስጥ ዊዝድሮ እንዲያደርግ። ይሄ ሁሉ የአሜሪካን እጅ ያለበት መሽኔሽን ነው። እንግዲህ ይህንን ያልኩ ለምንድን ነው ኤችአር 128ን ከወሰድከው ቲፒኤልኤፍን ፓናላይዝ እንዲያደርግ ተብሎ የቀረበን ሰነድ አድሚኒስትሬሽኑ እና ሎቢስቶቹ አድመንትሊ አጌንስት ሆነው የቀየራቸው ነገር ምንድን ነው? ሀሳባቸውን በኋላ ኢቨን እንደ በዚህ አሁን በገለጽኩት ሁኔታ ላይ ሊጠቀሙበት ያበቃቸው ነገር ምንድን ነው ሲባል እነሱ የሚያምኑት መንግስት ሀገሪቷን ማስተዳደር ይችላል ወይስ አይችልም? ማለትም ኢዝ ዘ ካንትሪ ኢዝ ሄዲንግ ቱወርድስ አንገቨርነብል የሆነ ደረጃ ላይ ደርሳለች ወይስ አልደረሰች የሚለው ነገር ነው የቀየረው። የእኛ ሪታ ሳይሆን እነሱ ራሳቸው ባገኙት መገንዘብ ነው። ይህንን ታሪክ ለማንሳት የተገደድኩበት ምክንያት አታውበበ አሁን ያለው ሁኔታ ህወሓት ከነበረበት የዛሬ አምስት ዓመት ከነበረበት አንገቨርነብል ፖዚሽን እጥፍ ሆኗል። ያ ለአሜሪካ ትልቅ አደጋ ነው። ግን በወቅቱ ለምን ነበረ እንደው ወደኋላ ልመልሰና ሲአይኤ አሁን ያሉትን ሰዎች እንዴት ሊቀበላቸው ቻለ? እነዚህ ሰዎች ያልተሞከሩ ነበረ፣ የሚታወቁም አልነበሩም። እነ አብይ አህመድ ማንም የሚያውቃቸው ሰዎች አሉ፣ ለማም ከዛ በኋላ ወደፊት የመጡ ናቸው እንጂ ብዙም የሚታወቁ አልነበሩም። እና ሲአይኤ እርግጥ እንዳልከው ያው የሲአይኤ ተጽዕኖ ኢትዮጵያን በመሰሉ ደካማ አገሮች እጅግ ከፍተኛ ነው። ለህወሓትም የነበረው ድጋፍ እጅግ መጠነ ሰፊ እንደነበር የምናውቀው ነው። እነ ሱዛን ራይስ ትልቅ ተጽዕኖ ነበራቸው በወቅቱም በአሜሪካ መንግስት ውስጥ። የእነሱ ድጋፍ ለረጅም ዓመት እስካሁን ድረስ ያለ ነው። ምክንያቱም በአሜሪካ መንግስት ውስጥ ራሱ ህወሓት የፈጠረው ወዳጅነትና ኔትወርክ ስላለ ብዙ ጊዜ የራሱ ተጽዕኖ አለው። ቅድም እንዳልኩ የአሜሪካን ፎሬን ፖሊሲ በህግ የሚዳኝ ስላልሆነ የተወሰኑ ሰዎች ፓወርፉል የሆኑ ሰዎች ከፍተኛ ተጽዕኖ ያላቸው ሰዎች ፌቨር ካገኘ እነሱ ጌሙን ይጫወታሉ። እና ለምን ነበረ በእነዚህ ሰዎች ላይ ኮንፊደንስ አድሮት ወይንም ደግሞ ተማምኖባቸው ወደፊት እንዲመጡ ሲአይኤ ራሱ የፈቀደው? ወል እንግዲህ አማራጭ ቅድም ያልኩ ነገር እንደገና ላንሳው መሰለኝ። በኢትዮጵያ ውስጥ በቂ የህዝብ ተቋማት የሌለበት ሀገር ነው። በኢትዮጵያ ውስጥ ተቀናቃኝ የሆነ ፎርሚደብል የፖለቲካል ፓርቲ የለም። መንግስትን ለመያዝ የሚችል አካል አለ ብሎ የሚተማመኑበት የለም። ስለዚህ እነኚህ ሰዎች ምንድን ነው ያሉት? ኢንተርናሊ ያለውን መንግስት እናሻሽለው እና ይህንን ለማድረግ ተቀባይነት ሊኖራቸው ይችላሉ ብለን የምንላቸው እነማንን ነው? ምን ማንን ነው? ከኦሮሞ አካል የመጡትና ከአማራው አካል ሌሎችን ማይኖሪቲ ኤትኒክ ግሩፕን ሰባስበው የሚኖራቸው ቅቡልነት ይኖራቸዋል ነው ዋትስ ሆል አይዲያ። ነገር ግን በምንም አይነት ነገር ሰማይ ዝቅ ቢል ምድር ከፍ ቢል ህወሓት ግን ኢረሌቨንት መሆን አይገባውም ባዮች ናቸው። ስ ር ካልኩሌሽን እስካሁን ድረስ
እና አሁን ኢቭን በቀደም አንተ ያነሳው የፕሪቶሪያ ነገር ብታየው ሶስት አካሎች ናቸው ስምምነት ውስጥ የገቡት። ሁለቱ በግልጽ የታዩ ናቸው፣ አንዱ ግን በስውር ሆኖ ግን የእሱ ሮል ከሁሉም የሚበልጠው የአሜሪካን ሶስተኛ አካል ነው። ሶስቱም አካሎች እየተነጫነጩ ነው እዛ መድረክ ላይ የቀረቡት። ደስተኞች አልነበሩ። ሀት ቅስሙ ተሰብሯል። ኢትስ ሚሊተሪ ባኪንግ ኮምፕሊትሊ ከጥቅም ውጭ ወጥቷል። አሜሪካኖች ደግሞ ህዋትን በዚህ በጀመረው ኢንሰራክሽን ስልጣን እንዲይዝ አንጋፋ የሆኑ ረዳቶች እነሱ ስለሆኑ የእነሱ ቲም ተሸንፏል። ስለዚህ ሁሉም ተበሳጭተዋል። ሳይወዱ በግድ የተገደዱበት ነገር ነው። የአሜሪካ በዚህ ጉዳይ ውስጥ የመግባቱ ህዋትን ለማዳን ነው። ምክንያቱም በሚሊተሪ እንደማያሸንፍ ስላወቁት። የነሱ ኢንትረስት ደግሞ በተለይ በዚህ በቀጠናው ላይ ያላቸው አቋም በመንግስት አለኝታነት ብቻ ነው የሚያዩት፣ በህዝብ አይደለም የሚያዩት። ህዝቡ ያለው በአጠቃላይ ያለው የፖለቲካ ባህሪ በህልናው ደግሞ ያለውን አስተሳሰብ በግምት ውስጥ የሚያስገባ አይደለም። የአሜሪካ ካልኩሌሽን ኦፍ ጂኦፖለቲካል በተለይ አፍሪካን በሚመለከት መሪዎቹ ማን ናቸው የሚባለው ወይ እነሱን ወዳጅ ማድረግ ወይ ጠላት ማድረግ፣ ይሄ ነው ያላቸው ፖሊሲ። እንደመሆኑ በዚህ በፌደራል መንግስት ላይ በአሁን ቅድም አንተ ማንስተዋል ላይ ማን ስልጣኑን ይዞ ይቆይ የሚለው ለአሜሪካኖች ከአማራው ይልቅ የኦሮሞ አሁን እነ አብይ መንግስት ይሻለናል ብለው ያመኑ ሰዎች ናቸው። ጥሩ ነጥብ ናነሳው። እዚህ ላይ አንድ ነገር ልጨምርበትና እኔም ካለኝ ከማቀው ሀቅ ማለት ነው። ይሄ ነው አንዱ በኢትዮጵያ ላይ ትልቅ ቀውስ እየፈጠረ ያለው። አሜሪካኖች በአቋም ደረጃ በፖሊሲ ደረጃ የአማራ ተወላጅ የሆኑ ሰዎች ወደ ስልጣን እንዲመጡ አይፈልጉም። ለምን? ህወሓት የሰራበት ህወሓት አሳምኗል የአሜሪካንን መንግስት አማራው ጨቋኝ ነው ብሎ እንደ ህዝብ ነው ጨቋኝ ነው ብሎ በማሳመኑ እኔም በተወሰነ ደረጃም ቢሆን የአሜሪካ መንግስት የቀድሞም የአሁኑም ሰዎች ጋር እነጋገራለሁና እነሱ እንደሚያስቡት የአማራው ወደፊት መምጣት የአሜሪካንን ኢንትረስት አድቫንስ አያደርግም የሚል አይነት ኮንክሉዥን እንዳላቸው ነው የኔ ራሴ ግንዛቤ። የአንተ ግንዛቤ እንዴት እንደሆነ መረጃ በንት ላለ አላውቅም። እና ይሄ ለምንድን ነው የሆነው? አያይዘህ እንድትመልሰው ብዬ ነው። ነው ትክክል ነው፣ ይሄው ነው። እንደውም አይ ቲንክ በአጠቃላይ ኢትዮጵያን በሚመለከት ምዕራብ ሀገሮች በተለይ አማራውና የኦርቶዶክስ እምነትን ለእነሱ ኢንትረስት ተጻራሪ ሆኖ የቆመ ሁለቱም አካሎች በእንደዛ አይነት እይታ የሚታይ ናቸው። በታሪክም ብዙ ምሁራኖች ጽፈዋል። ቀላል ነገርም አይደለም። እነ ስብሐት ነጋ ተነስተው ቅስሙን ሰብረነዋል አማራውን እና ኦርቶዶክሱን ሲሉ እኮ ምክንያት አላቸው። ዲስ ኢዝ አ ሜሴጅ ለእኛ ብቻ ሳይሆን ለምዕራብ ሀገሮችም ነው እኮ በአጠቃላይ። እና ግን ሂር ኢዝ ዘ ቲንግ አሜሪካኖችን ሀሳባቸውን እንዲያስቀይራቸው የሚያደርጋቸው ዜርፎር ምንድን ነው ካልከኝ፣ ቅድም ያመጣሁትን የአምስት ዓመት ሀተታ እናስታውስ። የራሳቸው ጥቅም የሚጎዳበት ሆኖ እስካገኙ ድረስ የሚደረገው የኢንቴሊጀንስ ሪፖርት አገሪቷን ቀውስ ውስጥ ይከታታል፣ እንደ ሱዳን እንደ ሶማሊያ ያረጋታል ብለው ካመኑ አማራውን የሚቀበሉታል ማለት ነው። የማይፈልጉትን አካል ያለኝ አማራጭ ነው የሚለው ነገር ውስጥ ሁሉ ሊያስገባቸው ይችላል። እንደ ህወሓት የሚወዱት ልሙትልህ ያሉት ልግደልልህ ያሉት ማንም የለም። ህወሓትን እንኳን አሰናብተዋል። አገሪቷም ገቨርን ማድረግ አይችልም ብለው ባመኑበት ወቅት ግዴለህም ኳየትሊ ለጊዜውም ቢሆን ትንሽ ቆይ ተረጋጋ ብለው
كسلطان يوردوا الناسوا ناتشو ناو كليرلي عند منغست የኢትዮጵያን ምንም ሰንሰስ የሚባለው በሙሉ በፌደራል ጋቨርንመንቱ በፈለጉበት መንገድ የሚተረጎምበት ነው አዛባታለም በየጊዜውም ይዛባል እምዛባ ነው ስለዚህ ይሄንን መዛባቱን ደግሞ አሜሪካኖች ያቃሉ እኔ አንድ ስቴት ዲፓርትመንት ውስጥ ያለ ስለ ሰንሰስ ሲያል ያማራውን ቁጥር ሁሉ ግዜ 10% 15% ይቀንሳል ኦ ዊ ኖ አባውት ዳት አለኝ ያውቃል እና ምን ማለት ነው ኢንዲያ አይነትን ህዝብ 40 ሚሊዮን ህዝብ ጦርነት ካወጭ ክበት አገሪቷ ሱፐርሊ አንገቨርነብል ሆናለች ማለት ነው ይውል እና ህዋትን ሲያሰናብቱ እንዲያሰናብቱ ያደረጋቸው ምክንያት ኢትዮጵያ አንገቨርነብል የሆነ ደረጃ ከደረሰች ቀጠናውን በሙሉ ሉዝ የሚል ደግሞ እውነት ነው። እውነት ነው። ሁለተኛ ነገር ደግሞ በኢትዮጵያ ታሪክ ታይቶ ተሰምቶ የማይታወቅ በአንድ አንጋፋ ሃይማኖት ቤተክርስቲያን ላይ ጦርነት አትከፍትም። ይሄ እነሱ ከሁሉ ያስደነገጣቸው ነገር እንደውም እሱ ነው። ምክንያቱም አማራነት አይደለም ኦርቶዶክስነት አለም አቀፋዊ ነው። እውነት ነው። በቀለቀ ደሞ ምን ኦርቶዶክስ ማለት ደሞ በኢትዮጵያ እኔ እሱን ስለሆንኩ ሳላውን እንድምለው የኦርቶዶክስ ቤተክርስቲያንን እንዶ እኔና አንተ ተስማምተን ከኢትዮጵያ እናውጣት ብንል you might as well go to Nigeria ምንም ኢትዮጵያን የሚለያቱ ዋናውን ባህሪዋን ኢትዮጵያን ያቀረ እና ለዓለምም ያረገችው አስተዋጽኦ በነጻነትም የመኖሯ ነገር ሁሉ ከቤተክርስቲያኗ ጋር የተያያዘ ታሪክ ነው። እንዲህ አይነቱ ነገር በአንድ ቀን ወጥተው ኦርቶዶክስ ቤተክርስቲያን አማኞችን ሊያጣ የደረሰበት መንግስት በዓለም ውስጥ ታይቶ የማይታወቅም። እነዚህ ነገሮች ስታዩ አማራውን የሚያህል ቁጥር ህዝብ ባንድ በኩል ኦርቶዶክስ ቤተክርስቲያንን የሚያክል የሁለት ሺህ ዓመት ኢንስቲትዩሽን በሌላ በኩል ጠላት አርጋ በመተነሳበት ጊዜ ለዓለም የምትገልጸው የፖለቲካ ባህሪ እኔ የመኖሪያዬ ቁቀን በጣም ጥቂት ነው አገሪቷንንም መቆጣጠር አንችልም ይሄን ሁሉ ባንድ ቀን ጠላት አርጋ ያፈራው መንግስት ነኝ ነው የምትለው ይሄ ነው ያስፈራቸው እንደውም እኔ ወንድም ልንገር እኛ እዚያ ሀገር እንግዲህ 50 አመት ሊሞላኝ ነው በጣም በተወሰኑ አገሮች ላይ ነው አሜሪካ በተለይ ማዕቀብ ለመጣል በመተዘጋጅበት ጊዜ ኢቭን ጦርነት እንኳን ከአንድ ሀገር ጋር ለማድረግ በመትልበት ጊዜ የናሽናል ሴኩሪቲ ነው የሚለውን እንትን መንፈስ ኢንቮክ የሚያደርጉት በጣም በተወሰኑ አገሮች ላይ ነው ያ አሳን ኢመርጀንሲ ነው እንደውም እነሱ ኢንቮክ ያደርጉት በቃልከ ለመጀመሪያ ጊዜ እኔ በህይወቴ የሰማሁት ያውም ከፕሬዚደንቱ ኤግዚኪቲቭ ኦርደር ስለ ሰብአዊ መብት አንስቶ ለመጀመሪያ ጊዜ ኢትዮጵያን ዲስክራይብ ሲያደርግ on the national security interest of the United States ብሎ ኦፊሻሊ መግለጣቸው እጹብ ድንቅ ነገር አርጌ ነው ወሰድኩት። ለምን ይሄ ነገር በነሱ እይታ የነሱ ናሽናል ሴኩሪቲ የሚያናጋ ከሆነ ለማንም ምህረት አይኖራቸውም። ያ እኔም ይሄንን ሳይ ከዚህ ፊትም ኦፍ ኮርስ እንትን ብሏል ከትግራይ ጦርነትም ጋር ተያያዥ የሆነ ቀውስ ነው ያሁኑ ቀውስ እንደምታውቀው። ይሄ ዝም ብሎ የሚወጣ አይደለም። ይሄ የሲአይኤ አሴስመንት ነው። የሲአይኤ አሴስመንት በዚህ ደረጃ ላይ ሲደርስ ብቻ ነው የሚወጣው። ስለዚህ የናሽናል ሴኩሪቲ ኢመርጀንሲ ተብሎ የሚወጣው CIA አሁን ያለው ሁኔታ በአንድ ሀገር ውስጥ gravely ወይንም ደግሞ እጅግ ከፍተኛ በሆነ ሁኔታ የአሜሪካንን ጥቅም ይጎዳል የአሜሪካንን የሴኩሪቲ ጥቅም ወይንም የደህንነት ጥቅም ይጎዳል ብሎ ከፍተኛ የሆነ አሴስመንት ሲያደርግ ነው red alert ነው እና የሚጠቁመን ከፍተኛ የሆነ ቀውስ እንደሆነ እነሱም እንደተገነዘቡ ነው። እንታስተውስ እንደሆነ ያው አሁን ከጀመርከው ጋር ያይዘህ ተመልሰዋለህ ቀደምም ስለ ሲአይኤ
እጅ በኢትዮጵያ ውስጥ ምን ያህል ረጅም እንደሆነ እየተናገርክ ነበር። ትክክለም የሆነ ነገር ነው። የአሜሪካ ከፍተኛ የቀድሞም ያሁንም ባለስልጣናት እዚህ ሀገር እንደምታውቀው እንግዲህ አምባሳደሮች ሪታየር ሲያደርጉ እንደሌላው ሀገር ዝም ብሎ አይደለም ሪታየር የሚያደርጉት። ትላልቅ የሆነ ኢንፍሉዌንስ አላቸው በሲአይኤም ውስጥ በተለያየ የነሱ ዲፓርትመንቶች ውስጥ በተለይ ደግሞ በዲፕሎማቲክ እንትን ውስጥ በአሜሪካ ፎሪን ፖሊሲ ላይ ትልቅ ሮል ያላቸው በአምባሳደር ደረጃ ያሉት ሪታየር ካደረጉም በኋላ ብዙ ሮል ነው ያላቸው። እንደምታሳውሰው ህዋት ወደ ደብረሲና ደርሷል በደረሰ ጊዜ ወደ እንትን እየመጡ ነበር። በቃ ህዋት ቴክ ኦቨር ያረጋል ህዋት ይረከባል ስልጣን ወደሚል ድምዳሜ እየመጡ ነበር። የዛን ጊዜ ባረጉት አንድ በተጋለጠው በኋላ ሚስጥራዊ ስብሰባ ተስተውስ እንደሆነ እነ ቪኪ ሃድልስተን አምባሳደር የነበረችው እነ ብርሃነ ገብረ ክርስቶስ ብሪፍ ያረጋቸው የነበረው ብርሃነ ገብረ ክርስቶስ ነው። ለኔ ገብረ መድንም አብራ ገብታለች። እሷም ያው አሜሪካን መንግስት ያላት ግንኙነት የታወቀ ነው። እነ ቲም ክላርክ ፕሮፌሰር ኢሳክ እነዚህም በጥብረት የሚሰሩ ናቸው ከአሜሪካ መንግስት ጋር እና ህዋትን ገና ጦርነቱ ባላለቀበት ሁኔታ አሁን በቃ ስልጣን ሊረከብ ነው ብለው ዝግጅት ሁሉ ወደ ማድረግ አቅጣጫ እንደሄዱ ተቋሚ ነገር ነበር። ያ ግን ደግሞ ያው ሳይሆን ቀረ። በኋላ ያው ይሄ የኤርትራና የኢትዮጵያ ሶስተኛው ዙር የማጥቃት ቀደም እንዳልከው አከርካሪው ተሰብሮ ምንም አይነት መከላከል ማድረግ የማይችልበት ደረጃ ላይ ሲደርስ ህዋት ማለት ተመልሶ ከመጣበት ተመልሶ አሜሪካኖች እንደገና ገብተው ይሄን ያዳኑበት ሁኔታ አለ። እና አሁን እኔ ብዙ ጊዜ ግራ የሚገባኝ ነገር ለኢትዮጵያ ከፍተኛ ለአሜሪካ ኦፍ ኮርስ እነሱ ሁሉ ጊዜ የሚያውት በራሳቸው ጥቅም ብቻ ነው ሰልፍ ኢንተረስት ነው ያው ናሽናል ኢንተረስት ይበሉት እንጂ የነሱ ጠባብ ኢንተረስት ነው ብዙ ጊዜ ሀገሮቹን አሲስ የሚያደርጓቸው። ህወሓት ለኢትዮጵያ ጠንቅ የሆነ ድርጅት ነው። የህወሓት መኖር ነው ዛሬ ኢትዮጵያን እዚህ ደረጃ ያደረሳት። ህወሓት ነው አገሪቷ እንደዚህ ውስብስብ በሆነ ሁኔታ በዘር ትርክትና በዘር ፖለቲካ አደጋ ውስጥ እንድትገባ ከማድረግም አልፎ አባድ የሆነ ኪሳራ፣ ጦርነት፣ እልቂት፣ ረሃብ፣ ቸነፈር፣ ሌብነት አሁን ደግሞ እነሱም ራሳቸውም ያስደንገጣቸው እርግጥ ከዚህ በፊትም ሲሰሩት የነበረው ነገር ነው። እነሱም ያውቃሉ፣ የእነሱም ሲያይ የሚያውቃል እርዳታ እህል እስከ መዝረፍ የደረሰ አሸባሪ ቡድን ነው። እና አሁንስ ድረስ ለምንድን ነው እነሱ ህዋትን እንደ እንቁላል የሚንከባከቡት እና የእኛን የኢትዮጵያን የብሔራዊ ጥቅም አደጋ ላይ በሚጥል መንገድ የእኛ ሀገር ፖለቲካ እንዲወሳሰብ የሚያደርጉት ለምንድን ነው ብለህ ታስባለህ? አንድ ይህንን ነገር እንደ አጋጣሚ አንድ ሰው ጋር ተወያይቼ በጣም ኢትዮጵያን የሚወድ ሰው ነው፣ ሎቢስት ነው ከእነዚህ አሁን ካልካቸው ከፖሊሲ ሜከሮች ጋር ከምን ጋር ጠዋት እና ማታ አብሮ የሚውል ሰው ነው። እና ይህንን ነገር ስጠይቀው እድሜውም ገፋ ያለ ነው እንደኔ ያለኝ ምንድን ነው ነው ኢትዮጵያ ወደ ሶቪየት ዩኒየን ስትገባ ካምፑስ ስትገባ ብዙ ኦልተርናቲቭ ነገሮች ተወያይተን ነበረ ብዙ ግምገማ ነበረ። አንዱ ምንድን ነው ኦብቪየስ በሆነ መንገድ የመንግስቱ ኃይለማርያምን መንግስት የሚቀናቀኑ ኃይሎችን መጀመሪያ ኤግዞስት እናድርግ ፈልግ ብለን ብዙ ጥረት አድርገን ነበረ። በኋላ ስናየው ግን ኢትዮጵያ ሁለት ወግ አጥባቂ ኃይሎች አለ። ወግ አጥባቂ የሚለው የኔ ቃል ነው፣ ግን አክራሪ ወይም በዛ አይነት ባህሪ የሚኖሩ ሰዎች እንደማለት ነው አገላለጹ። እና ምን አለኝ፣ አንዱ ሃይማኖታዊ ነው፣ ሁለተኛው ደግሞ ዘር ተኮር ነው አለኝ። ሃይማኖት ውስጥ መግባት አንፈልግም፣ እኔ ያለን አማራጭ ዘር ተኮር የሆኑ የፖለቲካ እንቅስቃሴዎችን መርምረን የሚያዋጣንን ማገዝ ነበረ። ኢፍ ዩ ሃድ ቫየብል ፖለቲካል እና እነዚህም የሶሻል ተቋማቶች ቢኖሩ ኖሮ there is no way ሱዳን ድረስ ወርደን
ከህዋት ጋር ውስጥ አንገባም ነበረ። እንግዲህ ኢማጂን በነበራቸው ፕሪዝም የሚያዩት ኤሴንሻሊ ደርግን ከስልጣን ለመጣል ለሚደረገው ትግል እዛ ሀገር ውስጥ የሆነ የበቀለ ኃይል ፎርሚደብል የሆነ የምናገኘው በፒውር ፖለቲካል ፕላትፎርም የተደራጀ የለም። ያለው በተፈጥሮ በዛ በሃይማኖት ደረጃ የተዋቀረ በጣም ሃይማኖተኛ የሆነ እስላሙም ክርስቲያኑም በእንዲህ አይነት ሁኔታ ያለ የጸና ህዝብ ነው። ያንን እኛ ልንጠቀምበት አንችልም። ያንን አማራጭ ምክንያቱም ኢትዮጵያ ጂኦፖለቲካል ኢንትረስት ለአሜሪካ አላት የተባለው ከሁለተኛውንም ጦርነት በኋላ ነው አለኝ። ስለዚህ ይሄ እኛ ኢትዮጵያን ማጣት ማለት የምናቀውን ዋጋ እንደማጣት ማለት ነው እና አልጠበቅንም። አንደኛ ኢትዮጵያ በጣም ሪሊጂየስ የሆነች ሀገር ኮሙኒስት ሆናለች ብለን አላሰብንም። ስለዚህ በኢመርጀንሲ የገባንበት ነገር ነው። አንዴ ከገባን በኋላ ደግሞ በተለይ ህወሓት ስልጣን ከያዘባን በኋላ ከጠበቅነው በላይ አስተናገደልን የእኛን ኢንትረስት። በቃ ይሄዳል እና ስንለው ግደል ስንለው ይገላል። እንዲህ አይነትን መንግስት ነው እኛ የምንፈልገው የነበረው። እናንተ በኤትኒሲቲ የሚኖረው የሁመን ራይት ጥያቄ ምናምን እሱ ያ እንዳለ እናውቃለን፣ በየጊዜው እያወጣ እናወግዘዋለን። ግን ስቴት ዲፓርትመንት 300 ፔጅ ስለ ህወሓት ግፍ ከጻፈ ማግስት የ2 ቢሊዮን ብር ዲሬክት በጀተሪ አሲስተንስ ገንዘብ እንሰጣለን። ያ ዳ ቴልስ ዩ ምክንያቱም ዴር ሰርቪንግ አወር ኢንትረስት። ኦኬ አሁን አቶ አበበ What has happened is የአማራው ህዝብ በእንዲህ አይነት level ሆ ብሎ ይነሳል ብለው አላሰቡም። They did not see this coming. No amount of በነገራችን ላይ ኢትዮጵያ ውስጥ 16 የኢንቴሊጀንስ ኤጀንሲስ ነው ያሉት። ሁሉም አሜሪካ ውስጥ ያሉት በሙሉ 16ቱም የኢንቴሊጀንስ ኤጀንሲስ ኢትዮጵያ ውስጥ አሉ። ያን ያህል ነው ሲግኒፊካንሱ ነው። በተለይ ቻይናዎች እንደ ሌሎችም ሀገሮች በኢትዮጵያ ላይ ኢንትረስት ካሳደሩ በኋላ ያላቸው ኢትዮጵያን የመከታተሉ ጉዳይ ከመጠን በላይ ነው። ነን ኦፍ ዘም ዘው 16ቱም ኤጀንሲዎች አማራ ህዝብ ሆ ብሎ በአንድ ቀን ይነሳል ብሎ አላሰቡም። ሁለተኛ ነገር ደግሞ ፋኖ የሚባለው አካል በቀደም ሲሉትም በጣም የፈሩት ኃይል ነበር። እንደውም እኛ ታስታውስ እንደሆነ እኛ የዛሬ 2 ዓመት ያው ኢትዮጵያን ዲፌንድ ለማድረግ ሎቢስ ቀጥሮን በምንሰራበት ጊዜ በጣም ሲኒየር የሆኑ የስቴት ዲፓርትመንት ሰዎች ጋር አንድ 2-3 ጊዜ ተገናኝተን ተነጋግረናል እና ክሊርሊ ሲናገሩ የሰማኋቸው ነገር ቢኖር ምንድን ነው በተለይ ህወሓት በጦርነቱ እንደተሸነፈ ካመኑ በኋላ ትግራይ ውስጥ የመግባት ወይም መቀሌን የመያዝ ጉዳይ ፋኖ እንዳይኖር ዳትስ ዌር ዊ ሜክ አወር ሬድ ላይን ኢን ዘ ሳንድ ብለው ሲናገሩ 2 ጊዜ ሰምቻቸዋለሁ። ኦኬ ሶ በፋኖ ላይ ጥርስ የነከሱት አሁን ሳይሆን ከ3 ዓመት በፊት ነው። ነገር ግን በጣም ወደር የሌላቸው ጦረኞች እንደሆኑም እነሱ አድሚት አድርገዋል። የሆኖ ግን ይህን ያህል ሌቭል መፈጠሩ በፍጹም አልጠበቁም። ኢንቴሊጀንስ ሪፖርትም ይህንን አላሳየም። አዎ ግን በፕሪቶሪያው ስምምነት ዙሪያ አሜሪካኖቹም ፋኖም ይሁን የአማራ ልዩ ኃይል ትጥቅ የመፍታቱን ነገር ፑሽ እንዳደረጉት ይነገራል። እርግጠኛ ሁኜ መናገር አልችልም እንጂ ይህ አይነት መረጃ አለ። አዎ ባይ ዘ ወይ የወልቃይትና የራያን ነገር አሜሪካኖች የፕሪቶሪያ ውል ከመፈረሙ በፊት ኢን ፕሪንስፕል ከአቤ ጋር ተስማምተውበት ነበር እንዲመለስላቸው ሞር ኢምፖርታንትሊ ግን
ይሄ ለኢትዮጵያ ህዝብ ሊዋጥለት የማይችለው ነገር ስለሆነ ጊዜ የሚወስድ ነገር ስለሆነ ሌላ ሜካኒዝም መፍጠር አለብን። ያንን እስካላደረግን ድረስ ይሄ በተግባር ሊውል አይችልምና አንድን ትንፋሽ እንኳን ስለዚህ ጉዳይ መነሳት የለበት የሚባለውን ኢን ፕሪንስፕል አሜሪካኖች ተቀብለው ነው ያፊርማ የተፈረመው። ከዛ በኋላ ነው ናይሮቢ ምንም እነስ አመጣጣቸውን አይተን እንደሆነ ስለ ወልቃይት ኦፊሻሊ የተነገረም ነገር እስካሁንም ድርስ የለም፣ ቱ ቢ ሆነስት ዊዝ ዩ። ነገር ግን አሁን ያነሳኸው ነገር አይ ፋኖ የሚባል አካል የጦር መሳሪያ ይዞ እስከተንቀሳቀሰ ድረስ ወልቃይትን አሳልፈው የመስጠቱ ጉዳይ የማይታሰብ ነገር መሆኑን ስላወቁ መጀመሪያ እሱን እንስራ የሚለው ወደዛ አሜሪካኖችም ወደ ፈለጉት ጉዳይ እንዲያደርሳቸው ነው። በነገራችን ላይ ጠቋሚ የሆነ ነገር ግን ነበረ። አሜሪካኖቹ ለምሳሌ ሴክሬታሪ ኦፍ ስቴት አንቶኒ ብሊንከን በተደጋጋሚ የዌስተርን ትግራይ ጉዳይ ይሄ የኢንተርናል ጉዳይ ነው፣ አሁን ኢትዮጵያ በቴክሳስ ጉዳይ ጣልቃ አትገባም ነው፣ ወይም በካሊፎርኒያ ጉዳይ ጣልቃ አትገባም፣ ይሄ ኢንተርናሊ ኢቨን በቨርጂኒያ እና በሜሪላንድ የቦርደር ኢሹ እንኳን ቢኖር የኢትዮጵያ ጉዳይ አይደለም። ይሄ ኢንተርናል ኮምፕሊትሊ ኢንተርናል የሆነ ጉዳይ ነው። አሜሪካኖቹ ግን በወልቃይት ጉዳይ በተለይ ዌስተርን ትግራይ ያሉ፣ ምክንያቱም ይሄ ራሱ ዲስፒዩትድ የሆነ ኤሪያ መሆኑ እየታወቀ ማለት ነው። ዲዚግኔት ስታደረገው በዛ ሌቨል ራሱ ኢምፓክት አለው አሜሪካ ስለሆነች ማለት ነው። አንደኛ ይሄ አኔክስድ የሆነ ኤሪያ እንደሆነ የእነሱ ኢንቴሊጀንስ ሪፖርትም የሚያሳይ የሚያውቁት ሀቅ ነው። ትክክል። በኃይል ወሮ እንደያዘው ያውቃሉ። እያወቁ ግን ዌስተርን ትግራይ የአማራ ልዩ ኃይል መፈናቀል አረገ ምናምን ብዙ አኪዜሽን ሁሉ ነበረ ኦፊሻሊ ሲናገሩት የነበረው እና ቅድም ያልከው ይሄ አቋም ይዘዋል በዚህ በዌስተርን ትግራይ የሚለው ነገር ራሱም ኦፊሻሊ ኮሚኒኬት ከሚያደርጉት ነገር መረዳት የሚቻል ነገር ይመስለኛል። በትክክል ቲፒኤልኤፍም የልብ ልብ ያገኘው ጦርነት ላይ ተሸንፈው ስቲል ክሌም ለማድረግ የቻለው አሜሪካኖቹ ይህንን ነገር እንደሚደግፉ ስለሚያውቁ ነው። ችግሩ ሆነስትሊ ካየኸው የአብይ አድሚኒስትሬሽን የዚህን የአማራውን ነገር ሚስካልኬሌት አድርገዋል። በጣም ከመጠን በላይ ምንድን ነው የተፈጠረው ብለህ ብትጠይቀኝ በአማራው ንቅናቄ የተነሳ የመሬት መንቀጥቀጥ ነው የተፈጠረው በኢትዮጵያ ውስጥ። ኢትስ አ ፖለቲካል ኤርትኩዌክ። ያ ማለት ምንድን ነው? መጠለያ ማታገብ ምድር ቤትን ብትገባ ፎቅ ላይም ብትወጣ ዛፉንም ብትይዝ ሁሉ ነገር የሚንቀጠቀጥ አካል ነው። ይሄ ደግሞ የሆነበት ምክንያት ምንድን ነው? ሰፊ ህዝብ በቃኝ አለ። ለዘውነት ግብ ደርሶበታል። አሁን ብቻ አይደለም እኮ 50 ዓመት ሙሉ እነዚህ ሰዎች ጫካ ከገቡ ጊዜ ጀምሮ አማራ ማለት ኢትዮጵያ ላይ በላዩ ላይ ታርጌት ተደርጎ ኤኒታይም ሊገደል የሚችል ጠላት ተብሎ የተፈረደበት ህዝብ እኮ ነው። ይሄ ኦፊሻሊ በዶኪመንታቸውም ያስገቡት ነገር ነው። አማራው ጠላታቸው እንደሆነ ኦፊሻሊ በህዋት ዶኪመንት ውስጥ አለ። የህገ መንግስቱም ትርክት ከዚህ ነው የሚጀምረው። በቃ ለቅ ይሄ አሁን የተነሳው ይሄ የመሬት መንቀጥቀጥ አንተ አማራ ስለሆንክ እገልሃለሁ ሲል አማራ ስለሆንክ አትገለኝም ብሎ የተነሳ በመሆኑ ነው። እና ዋት ይሄ ሚስ ካልኩሌሽን በቀላሉ ፋኖ አማራን ህዝብ አልፈጠረውም። አማራ ነው ፋኖን የፈጠረው። አማራው ደግሞ ፋኖን እንዲፈጠር ያስገደደው ግፍና ጭፍጨፋው ነው። በቃ ለቀ ይሄንን መቆም አለበት ብሎ ማስቆም የሚችለው ኃይል ማስቆም ሳያረግ ስለቀረ በቃ ለቀ ያለውን ገጠሬው እኮ በሬውን ከሸጠ ሄዝ ኮሚትድ ሱሳይድ፣ የሚበላው ነገር የለም እኮ። በሬውን ሸጦ ጠመንጃ ከገዛ ከዛ በኋላ የሚመልሰውም የለም፣ ምክንያቱም ሞት ነው የሚጠብቀው። ይሄ ነገር ደግሞ ተጀምሯል። በአሁን ሰዓት መሸነፍ ማለት 40 ሚሊዮን ህዝብ ለዘላለም ባርነት ውስጥ ገባ ማለት ነው። እሱ ብቻ አይደለም፣ እሱን መሰል የሆነ እኔ እኮ በጣም የሚገርመኝ ነገር ምንድን ነው
የኢትዮጵያ ህዝብ የትኛው ነው ንጹህ ኦሮሞ፣ የትኛው ነው ንጹህ አማራ፣ የትኛው ነው ትግል ንጹህ ትግራይ፣ ሁሉ አብሮ የሆነ የተጋባ የተዋለደ ህዝብ ነው። በተለይ ደግሞ የአማራው በጣም የሚደንቀው ነገር በሄደበት ቦታ ሶሻል ሊብራል የሆነ ህዝብ ነው። የጠቅላይ ሚኒስትሩ አባትና እናት ምስክር ናቸው። የእሱ ትዳር ራሱ አሁን ያለው ህያው ትዳሩ እንኳን ምስክር ነው። ስለዚህ እንዲህ ሊብራሊ ከሌላ ህዝብ ህብረተሰብ ጋር ተጋብቶ በፈጠረው ጋብቻና በወለደው ልጅ ኢትዮጵያን የፈጠረን እንዲህ አይነትን ህዝብ በይፋ ልግደህ ብሎ መነሳት መሬት መንቀጥቀጡን እንደማወጭ ማለት ነው በራሱ